ጠቅላይ አቃቢ ህግ ህውከትና ብጥብጥ በማነሳሳት ወንጀል የተጠረጠሩት ኢንጂነር ይልቃል ና ወንዳላ አስናቀ ላይ ክስ መመስረቻ አስር ቀን ተፈቀደለት ተጠርጣሪዎቹ የድምፃዊ ሀጫል ሁንዴሳ ግድያን ተከትሎ በአዲስ አበባ ወጣቶችን ለውከትና ብጥብጥ በማነሳሳት ወንጀል ነው በቁጥጥር ስር ውለው ምርመራ ሲካሄድባቸው የቆየው በውከትና ብጥብጡ የሰው ህይወት መጥፋቱንና ንብረት መውደውንም የፖሊስ የምርመራ መዝገብ ያሳያል በመሆኑም የፖሊስ የምርመራ ቡድን በተጠርጣሪዎቹ ላይ ሲያካሄድ የቆየውን ምርመራ ማጠናቀቁን ተከትሎ ተከትሎ መዝገቡን ለአቃቢ ህግ ማስረከቡን ገልጿል የጊዜ ቀጠሮ መዝገቡን ይዘጋለትም አመልክቷል ፖሊስ መዝገቡ የደረሰው አቃቢ ህግ ደግሞ በህጉ መሰረት ክስ መመስረቻ 15 ቀን ጠይቋል ተጠርጣሪዎች በበኩላቸው የዋስትና መብታቸው እንዲጠበቅላቸው ያመለከቱ ሲሆን አቃቤ ህግም የተጠረጠሩበት ወንጀል ጥፋተኛ ካስባላቸው ከ15 ዓመት በላይ ስለሚያስቀጣቸው የዋስትና ጥያቄያቸው ውድቅ እንዲደረግ በማለት አመልክቷል ግራቀኙን የመረመረው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት የዋስትና ጥያቄውን ውድቅ በማድረግ ህግ ከጠየቀው የክስ መመስረቻ ጊዜ አስር ቀን ፈቅዷል በተመሳሳይ ከነ ጀዋር መሐመድ ጋር የእርስ በርስ ግጭት በመቀስቀስ የተጠረጠሩ 14 ተጠርጣሪዎች ላይ ችሎቱ ከሰዓት በኋላ በነበረው ውሎ ህግ የክስ መመስረቻ ጊዜ ፈቅዷል በነ አረፋት አቡበከር መዝገብ ዘጠኝ ሰዎች በጥላሁን ለታ እንዲሁም አምስት ተጠርጣሪዎች ላይ ፖሊስ ያካሄደውን የምርመራ መዝገብ ለአቃቤ ህግ ማቅረቡንና የጊዜ ቀጠሮ መዝገብም እንዲዘጋለት አመልክቷል አቃቤ ህግም የድምፃዊ ሀጫሉ ሁንዴ ግድያን ተከትሎ የእርስ በርስ ግጭት በመቀስቀስ ና መሰል ወንጀሎች በተጠረጠሩ 14 ግለሰቦች ላይ በህጉ መሰረት ክስ ለመመስረት 15 ቀን ተጠይቋል ተጠርጣሪዎች የአነስቱን የዋስትና ጥያቄ በመቃወም አቤቱታ አቅርቧል አቃቤ ህግ የግራ ቀኙን ክርክር የሰማው ችሎቱ በነ አረፋት አቡበከር መዝገብ በተጠቀሱ ዘጠኝ ሰዎች ላይ ለክስ መመስረቻ 15 ቀን እንዲሁም በነ ጥላ ሁለታ አምስት ሰዎች ደግሞ አስር ቀን ፈቅዷል ዘገባው የሪፖርተራችን ጥላውን ካሳ ነው